ሰላም የዩቲዩብ ተመልካቾች፣ ዛሬ ያመጣሁላችሁ አፕ ወይም ዌብሳይት ፓውንስ ዶት አፕ በመባል ይታወቃል። ይህም ፓውንስ ዶት አፕ ኢዘር በአፕ ስቶር ወይም ከፕሌይ ስቶር አፑን ማግኘት ትችላላችሁ። ወይም በፊት ጠቀሙ ከሆነ ፓውንስ ብላችሁ ሰርች ላይ የጉግል ባር ላይ እሱም ደግሞ የመጀመሪያው ሊንክ የምታገኙት ላይ መጀመሪያ ሊንክ የምታገኙትን ተጫኑ። ይሄ ፓውንስ ፓሲቭ ኢንካም የኦንላይን ገንዘብ ማግኛ ሜተድ ነው። እንደገና ደግሞ የመጀመሪያ ከሆናችሁ ሳይን አፕ ማድረግ ይጠበቅባቸዋል። ያው ሳይን አፕ ስላደረጉ ያው እኔ ኦልሬዲ ሳይን አፕ ስላደረኩ ወደ ሜን ወይም ወደ ሎጊን ዳሽቦርድ ያስገባኛል። ያው ሳይን አፕ ማድረግን ያላሳየሁበት መንገድ ያው ቀላል ስለሆነ ለእናንተ እንግዲህ ይሄ ፓውንስ ዶት አፕ የሚባለው አፕ ብዙ የገንዘብ ማግኛ ሜቶዶችን ያስቀምጥላቸዋል። አንደኛ ራሱ በየጊዜው በሚለቀው የሰርቬይ አይነት አለ። እሱን ሰርቬይ በመመለስ ነው። እሱ ቀላል የሆኑትን ሰርቬዮች እነሱ የሚጠይቃችሁን ትክክለኛ መረጃ በመስጠት ዶላራችሁን ማግኘት ትችላላችሁ። ሁለተኛ ደግሞ የእናንተን የኢንተርኔት ሼር በማድረግ ነው። ኢንተርኔት ሼር በምታደርጉበት ጊዜ እዚህ ጋር በጂቢ ይቆጥራል። እሱ በዛው ልክ ደግሞ ለእናንተ ይከፍልላችኋል። በዛው ልክ ባገኛችሁት መጠን ማለት ነው፣ በሰጣችሁት መጠን ኢንተርኔታችሁን እሱ ደግሞ ዶላራችሁን አስልቶ እዚህ ጋር ይከፍላችኋል ማለት ነው። ሶስተኛው ደግሞ የምታገኙበት መንገድ ያው በሪፈራል መንገድ ነው። ያው እዚህ ጋር እንደሚለው ኢንቫይት ፍሬንድስ ዊዝ ዩ ሪፈራል ሊንክ ኤንድ ጌት $1 ቦነስ ይላል። አሁን እዚህ ጋር እንደምታዩት ያው እዚህ ጋር ለእናንተ 10 ጓደኞቻችሁ የእናንተ ሪፈራል ሊንክ በመላክ ጓደኞቻችሁን በተጨማሪም እናንተም $1 ቦነስ ታገኛላችሁ ማለት ነው። ያው 10 ፍሬንድ ኢንቫይት ማድረግ ቀላል ነው። ሁለተኛው እንደሱ የአራተኛው ፓርት ደግሞ ያው ሚኒማም ፔይአውታችሁ እዚህ ጋር $5 ትሬሽሆልድ መድረስ አለበት። $5 ከደረሰ በኋላ ማውጣት የምትችሉት ማለት ነው። ያው $5 ማግኘት ያው እናንተ መሰለልን እንጂ የሚጠይቀው $5 መድረስ ቀላል ነገር ነው። እናንተ ጠንክራችሁ ከሰራችሁ $5 ብቻ ሳይሆን ከዛ በላይም ማግኘት ትችላላችሁ። ያው በሪፈራል ሊንካችሁን ተጠቅማችሁ ማግኘት ትችላላችሁ ማለት ነው። ኢንተርኔት ሼር በማድረግ እንደገና የሚሰጣችሁን በዚህ ዌብሳይት ላይ እንጃ ብቻ ግን አፕ ላይ ካያችሁት ያወረዳችሁት የሞባይል አፕ ላይ የሰርቬይ ሜትዶችን እዚህ ያስቀምጣል። ብዙ የምታገኙበትን መንገድ ያስቀምጥላችኋል በአፕ ላይ ማለት ነው። እዚህ ላይ እንጃ ብቻ ውስን ይሁን በዌብሳይቱ አላውቅም፣ ብቻ አፕ ላይ ብዙ እንትኖችን ያስቀምጥላችኋል ገንዘብ ማግኛ ሜትዶችን ማለት ነው። እናንተ ያው ከፕሌይ ስቶር አውርዳችሁ ማየት ትችላላችሁ። ሁለተኛው ደግሞ ያው እና የእናንተ ሪፈራል ሊንክ ተጠቅማችሁ በቲክቶክ በኢንስታግራም ወይም በዩቲዩባችሁ ላይ ለቃችሁ ሌላ ሰው የእናንተ ሊንክ በነካ ቁጥር ገንዘብ ማግኘት ትችላላችሁ። ይህም ማለት በአፑ ላይ ራሱ በጀነሬት ያደርግላችኋል ራሱ የሚገልጽ ቪዲዮ በእናንተ በኢንስታግራም ወይም በትዊተራችሁ ላይ ወይም በቲክቶካችሁ ላይ በመልቀቅ ያው ሰው ያያላችሁ። በዛም ልክ ደግሞ ሰው ከተመቸው የእናንተ ሪፈራል ሊንክ የነካ ገንዘብ ማግኘት ትችላላችሁ። ሌላኛው ደግሞ የመጨረሻው የፔመንት ሜትዱ ነው። ፔመንት ሜትዱ ቢትኮይን ፔመንት ሜትድ ያስቀምጣል። በቢትኮይን ገንዘባችሁን በቢትኮይን መቀበል ትችላላችሁ። በአፑ ላይ ደግሞ ያው ብዙ የምታገኙበትን ዊዝድሮ የምታደርጉበትን የፔመንት ሜትድ ያስቀምጥላችኋል ማለት ነው። ያው የዛሬው ይህን ይመስላል። ከተመቻችሁ ላይክ እና ሰብስክራይብ አድርጉ። አመሰግናለሁ።